ሰላም የኢትዮል ቤተሰቦች እንዴት ናችሁ? ሰላም ናችሁ? እንኳን ወደዚህ ቻናል በሰላም መጣችሁ። በዚህ ቻናል እንግዲህ አማርኛ፣ እንግሊዝ፣ ሂሳብ፣ ሌሎችንም ቋንቋዎች አፋን ኦሮሞ፣ ትግረኛ፣ ግዕዝንም ጨምሮ እያስተማርን እንገኛለን። ከህፃናት እስከ ትላልቅ አዋቂዎች ድረስ በሚመጥናቸውና በሚገባቸው መንገድ በጉግል ሚት እና በዙም አፕሊኬሽን በሳምንት ውስጥ 5 ቀን በእያንዳንዱ ቀን ደግሞ አንዳንድ ሰዓት እያስተማር እንገኛለን። ስትገቡ ሁላችሁም ላይክ እና እንዲሁም ሰብስክራይብ እያደረጋችሁ ለሌሎችም ሼር እያደረጋችሁ ትምህርቱን መከታተል ትችላላችሁ። ከዚህ ላይ እንግዲህ በጉግል ሚት እያስተማርኩኝ ህጻናቶችን ከዚህ ላይ ሪከርድ እያደረኩ ይለቅላችኋለሁ። እንግዲህ ከመጀመሪያው ካሁ ጀምራችሁ ግልጽ ያልሆነላችሁ ወይም ደግሞ ማማር ለምትፈልጉ ከዚህ ላይ ባለው ስልክ እየደወላችሁ ማግኘትና በውስጥ መስመር በግላችሁ መማር ትችላላችሁ። እስከ ቪዲዮውን እስከ መጨረሻው ድረስ በማየት ራሳችሁን ከዚህ ላይ ማሳደግና ማሳወቅ ራሳችሁን ማሳወቅ እንደው መማር ትችላላችሁ። በዛሬ ትምህርታችን ይዤላችሁ የመጣሁት አማርኛ ድምጾችን መለየት ነው። እንግዲህ ጀማሪ ተማሪዎች የሆናችሁ አማርኛ ለማንበብና ለመጻፍ የምትፈልጉ በተለይ ጀማሪ ልጆች ከዚህ ብትጀምሩ በጣም አሪፍ ይሆንላችኋል ማለት ነው። በዛሬ ቪዲዮ ይዤላችሁ የመጣው አማርኛ ድምጾችን መለየት ነው። ድምጾች ስንል ብዙ ልጆች የምትቸገሩበት ጀማሪ ስትሆኑ ደግሞ በጣም የሚከብዳችሁ ነገር ነው፣ ድምጾችን መለየት። ከዚህ በፊት ቪዲዮ ከመጀመራችሁ በፊት ሁላችሁም ሰብስክራይብ ማድረጋችሁን አረጋግጡ። እንዲሁም ደግሞ ላይክ እና ሼር ለሌሎች ያደረጋችሁ ቪዲዮውን ተከታተሉ። እስከ መጨረሻ ድረስ ቪዲዮውን በደንብ ተከታተሉ። መልካም ቆይታ። እስከ ያሉትን እስከ ቤተሰቦቻቸው እየቆጠርኩኝ ከመጀመሪያው ጀምሬ ነው የማስነበባችሁ። ተከታተሉ ሁላችሁ። እንደምታዩት አማርኛ ድምጾች ጠቅላላ 7 ናቸው። ከዚህ ላይ እንደምታዩቸው ማለት ነው። አ ኡ ኢ አ ኤ እ ኦ እነዚህ ድምጾች ናቸው። በማንኛውም ፊደል የሚጀምር ይሁን እነዚህ ድምጾች ግን ግዴታ አሉ ማለት ነው። ለምሳሌ ሀ በምንልበት ሰዓት ከዚህ ላይ ሀ በምንልበት ሰዓት ህ አ ነው የምንለው። ህ አ ህ አ ቀስ አድርጋችሁ ድምጻችሁን ቼክ አድርጉት ማለት ነው። ህ አ ህ አ ነው የምንለው። አ ማለት አራተኛ ላይ የምትገኘው ይቺ ድምጽ ነች ማለት ነው። ለምሳሌ ከዚህ ላይ የጻፍኩላችሁ ህ አ ይሄኛው ልክ በዚህኛው ነው የሚጻፈው፣ ሀ በአንዱ እክል ማለት ነው። በድምጽ ስንጽፈው ግን ህ አ ሀ ነው የምንለው ማለት ነው። ሁለተኛ ድምጽ ስትሄዱ ሁ ሁ ሁ የምንለው ደግሞ ህ ህ በዚህኛው ህ ከዛ ኡ ልክ በዚህ መንገድ መያዝ አለባችሁ ማለት ነው። ከዛ ሶስተኛ ድምጾች ኢ ኢ ነው መጨረሻው ላይ ኢ ነው የምንለው። ህ ኢ ከዚህ ጋር በጻፍኩላችሁ መሰረት ህ ኢ ማለት ነው። ሂ ኢ የሚል መጨረሻ ላይ ድምጽ አለው ማለት ነው። ሂ ስንል ይህ የሚጠቅማችሁ ለምሳሌ ሶስተኛ ድምጾች እና አምስተኛ ድምጾች ይመሳሰሉብናል፣ የመጀመሪያ ድምፁ እና አራተኛ ድምፁ ይመሳሰሉብናል ለምትሉ ልጆች በብዛት ማለት ነው። በተለይ አፋችሁን በሌላ ቋንቋ የፈታችሁ ልጆች በጣም ይመሳሰሉባቸዋል። ለዛ ነው ሺ ስንል ኢ የሚል ድምጽ መጨረሻ አለው ማለት ነው። ሀ በምትሉ ሰዓት ከዚህ ላይ የመጀመሪያው እና የአራተኛ ድምጾች የሀ ስለሚመሳሰል ሀ ህ አ ልክ በዚህ መንገድ እንጽፈዋለን። ሀ ሀ ከዛ ሄ ሄ ስንል ደግሞ ኤ የሚል የመጨረሻ ድምጽ ነው ያለው። ይኸው ሄ ሄ ልክ በዚህ መንገድ ነው ማለት ነው። የመጨረሻ ስድስተኛው ህ ህ ስንል ደግሞ ወደ ውስጥ ነው። የሚል ድምጽ ነው ያለው። ህ ህ ወደ ውስጥ ነው ድምፁ ማለት ነው። ህ የሚል ድምጽ ነው ያለው ማለት ነው። በተለይ እነዚህ እና ከሶስተኛው ድምጽ ጋር ይመሳሰላባቸዋል ማለት ነው። ህ እሺ፣ መጨረሻ ሆ ሆ ሆ ሆ ስንል ደግሞ ኦ የሚል ድምጽ ነው ያለው። ህ ኦ ህ ኦ ልክ በዚህ መሰረት ነው ሁሎቹ ድምጾች ውስጥ ከበ ያሉት እነዚህ ናቸው። ሌላ አዲስ ነገር የለም። ስለዚህ ቀድሜ እንደነገርኳቸው ከዚህ ላይ አ ኡ ኢ አ ኤ
እ ኦ እነዚህን ድምፆች በትክክል መያዝ ካልቻላችሁ ማንበብ በጣም ነው የሚከብዳችሁ ማለት ነው። ከዚህ ላይ ሁለተኛ ላይ ስንሄድ እን የምንጠቀማት ከሀ ውጭ ላሉት ነው ለመጀመሪያ ማለት ነው። ለምሳሌ ለ በምንልበት ሰዓት ልአ ይኸው ከዚህ ጋር ጽፌላችኋለሁ። ልአ ለ ሎ ስንል ሉ ልኡ ኡ የሚል ድምፅ ነው የሚያመጣልን። ይኸው ልኡ። ሶስተኛ ድምፅ ሊ በምንል ሰዓት ደግሞ ልኢ ኢ የሚል ድምፅ አለ ሶስተኛ ላይ። ላ በምንል ደግሞ ልአ አራተኛ ድምፅ ላ። ሌ በምንል ሰዓት ልኤ ሌ ሌ ል በምንል ሰዓት ደግሞ እ የሚል ድምፅ ነው ያለው። ይኸው ል ል ከዛ ሎ በምትሉ ሰዓት ደግሞ ልኦ ልኦ ኦ የሚል ድምፅ አለው ማለት ነው። ስለዚህ በዚህ መሰረት ሁሎችንም ወደታች ያሉትን በዚህ ዘርዝሬ አልጻፍኩላችሁም። እናንተ በዚህ መንገድ ትለማመዱታላችሁ ማለት ነው። ሁሎችንም አነብላችኋለሁ ሀሁ ጀምሬ እስከ መጨረሻ እስከ በ ያሉ ድምፆችን ተከታተሉ። ቪዲዮውን እያቆማችሁ እናንተ ድምፆቹን መከታተልና መለማመድ ያስፈልጋችኋል። ድምፆቹን ካልያዛችኋቸው ከባድ ነው የሚሆነው። ከሀ እንጀምራለን። ሀ ሁ ሂ ሃ ሄ ህ ሆ ለ ሉ ሊ ላ ሌ ል ሎ ሃ ሁ ሂ ሃ ሄ ህ ሆ ሐመርኋ ወይም ከሀ ጋር ከመጀመሪያው ጋር ድምጻቸው ተመሳሳይ ነው። እሺ ቀጣይ መን እናገኛለን። መ ሙ ሚ ማ ሜ ም ሞ ከዚህ ላይ ካስተዋላችሁት መ ስንል የሚለው ድምፅ የመጀመሪያው ያሳየዋችሁ አለ ማለት ነው። ሙ ስንል ኡ የሚል መጨረሻ ላይ ድምፅ አለ። ሚ ስንል ደግሞ ኢ፣ ማ ስንል ማ አ፣ ሜ ኤ፣ ም እ፣ ሞ ኦ የሚል ድምፅ አለ ማለት ነው። እሺ ቀጣይ ሰ ሱ ሲ ሳ ሴ ስ ሶ ረ ሩ ሪ ራ ሬ ር ሮ ሰ ሱ ሲ ሳ ሴ ስ ሶ ሸ ሹ ሺ ሻ ሼ ሽ ሾ ኦኬ። ቀጣይ የምናገኛት ቀ። እንግዲህ ሁሎችን እነዚህን ከያዛችሁ ለማንበብ በጣም ቀላል ነው የሚሆንላችሁ። ጀማሪ ተማሪዎች ከዚህ ይህንን በደንብ አድርጋችሁ ማጥናት ይኖርባችኋል። ቀጣይ ቺ ቀ ቁ ቂ ቃ ቄ ቅ ቆ በ ቡ ቢ ባ ቤ ብ ቦ ከዛ ተ ተ ቱ ቲ ታ ቴ ት ቶ ቸ ቹ ቺ ቻ ቼ ች ቾ ቀጣይ ሀ
ሶስት አይነት ሀ ስላሉ ማለት ነው። ይችኛዋም ሀ ትባላለች። ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ። ነ፣ ኑ፣ ኒ፣ ና፣ ኔ፣ ን፣ ኖ። ስለዚህ ከዚህ ጋር ኦርደሩን መሳት የለባችሁ ማለት ነው። ለምሳሌ ነ፣ ኑ፣ ና ማለት አትችሉም። ኒ፣ ና ልክ እኔ በማሳያችሁ መንገድ በደንብ መለማመድ አለባችሁ። ያንዱን ከያዛችሁት ሌላው ቀላል ነው። በዛ መንገድ ነው የምትሄዱት። ለምንድን ነው የማይከብደው? ድምፁ ነው። ዋናው ነገር ድምፁ ነው። መጨረሻ ላይ የምታሳርፉት ድምፅ እ፣ ኡ፣ ኢ፣ አ፣ ኤ፣ እ፣ ኦ የሚለው ድምፅ ተመሳሳይ ስለሆነ ምንም አይከብድ። ስለዚህ አንዱን የያዛችሁት ማለት ሁሉም ተመሳሳይ ነው ማለት ነው። እሺ ቀጣይ ኘ፣ ኘ፣ ኙ፣ ኚ፣ ኛ፣ ኜ፣ ኚ፣ ኞ። ኦኬ እቺ አ፣ ኡ፣ ኢ፣ አ፣ ኤ፣ እ፣ ኦ። ከዛ ከ፣ ከን እናገኛለን። ከ፣ ኩ፣ ኪ፣ ካ፣ ኬ፣ ክ፣ ኮ። ይችኛዋ ሀ ልክ ከሀ ጋር ትመሳሰላለች። ሀ አ የሚል ድምፅ ነው ያላት። ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ። ቀጣይ ወ፣ ወ፣ ው፣ ዊ፣ ዋ፣ ዌ፣ ው፣ ዎ። እሺ አ፣ አ፣ ኡ፣ ኢ፣ አ፣ ኤ፣ እ፣ ኦ። ዘ፣ ዘ፣ ዙ፣ ዚ፣ ዛ፣ ዜ፣ ዝ፣ ዞ። ቀጣይ ዠ፣ ዠ፣ ዡ፣ ዢ፣ ዣ፣ ዤ፣ ዥ፣ ዦ። የ፣ የ፣ ዩ፣ ይ፣ ያ፣ ዬ፣ ይ፣ ዮ። ከዛ ይችኛዋ ደ ትባላለች። ደ፣ ዱ፣ ዲ፣ ዳ፣ ዴ፣ ድ፣ ዶ። ጀ፣ ጀ፣ ጁ፣ ጂ፣ ጃ፣ ጄ፣ ጅ፣ ጆ። ኦኬ ከዛ ገ፣ ገ፣ ጉ፣ ጊ፣ ጋ፣ ጌ፣ ግ፣ ጎ። ከዛ ማነች? ጠ ትባላለች። ጠ፣ ጠ፣ ጡ፣ ጢ፣ ጣ፣ ጤ፣ ጥ፣ ጦ። ጨ፣ ጩ፣ ጪ፣ ጫ፣ ጬ፣ ጭ፣ ጮ። ጰ፣ ጰ፣ ጱ፣ ጲ፣ ጳ፣ ጴ፣ ጵ፣ ጶ። ጸ፣ ጸ፣ ጹ፣ ጺ፣ ጻ፣ ጼ፣ ጽ፣ ጾ። ይችኛውም ጸ ትባላለች። ጸ፣ ጹ፣ ጺ፣ ጻ፣ ጼ፣ ጽ፣ ጾ። ከዛ ፈ፣ ፈ፣ ፉ፣ ፊ፣ ፋ፣ ፌ፣ ፍ፣
ፎ ፐ ፑ ፒ ፓ ፔ ፕ ፖ። በጣም ጥሩ። ከዛ መጨረሻዋ ቨ ቡ ቪ ቫ ቬ ቭ ቮ። ስለዚህ 34ቱ የአማርኛ ፊደላቶች ከነ ድምጾቻቸው በዚህ መንገድ አስነብቤያችኋለሁ። በደንብ እንዲገባችሁ ደጋግማችሁ እንድታዩት፣ ያልገባችሁ ልጆች ደግሞ ከዚህ ላይ ባለው ስልክ እየደውላችሁ ማናገር እና በውስጥ መስመር በጉግል ሚት እና በዙም አፕሊኬሽን መማር ትችላላችሁ።